ሰላም ጤና ይስጥልኝ ውድ የአኩኩሉ ቻናል ቤተሰቦች እንግዲህ በዛሬው ቪዲዮአችን ጌም እየተጫወትን ገንዘብ የምናገኝበትን አንድ አሪፍ አፕሊኬሽን ይዤላችሁ መጥቻለሁ። እንግዲህ በዚህ አፕሊኬሽን አማካኝነት ባስኬትቦል የሚመቻችሁ ባስኬት፣ እግር ኳስ የሚመቻችሁ እግር ኳስ፣ የመኪና ብቻ ጨቅ ጌሞች አሉ። እነሱን ሁሉንም የፈለጋችሁ ተመርጣችሁ የተጫወታችሁ ገንዘብ የምታገኙበትን አሪፍ አፕሊኬሽን ይዤላችሁ የመጣሁት። እንግዲህ ሁሉንም ነገር በዲቴል ገብቼ ይሄንን አፕሊኬሽኑን እያንዳንዱ ነገር አሳያችኋለሁ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች አኩኩሉ ዩቲዩብ ሰብስክራይብ አድርጉ። ወደዚህ ቻናል ስመጣ የመጀመሪያ ጊዜ ነው አቤኒ ይባላል። ከኢትዮ ሜክ መኒ ኦንላይን ዩቲዩብ ቻናል ላይ መጣሁት። እዛ ቻናል ላይ በጣም ብዙ የመኒ ሜኪንግ ቪዲዮዎች አሉ ለኢትዮጵያኖች ተብሎ የሚዘጋጁ ማለት ነው። ስለዚህ እዛ ቻናል ላይ አሁን ላይ ወደ 10 ምናምን ቪዲዮዎች አሉ መኒ ሜኪንግ ማለት ነው። እዛ ቻናል ላይ ገብታችሁ እንደዚህ አይነት ምርጥ ቪዲዮዎችን ለማግኘት እዛ ቻናል ላይ ገብታችሁ ሰብስክራይብ አድርጉ። የቻናሉን ሊንክ የኢትዮ ሜክ መኒ ኦንላይን ዲስክሪፕሽን ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ ሰብስክራይብ ማድረግ የደወል ምልክቷን መጫናችሁን እና ቪዲዮዎችን ማየታችሁን አትርሱ። ስለዚህ ወደ አፕሊኬሽኑ እንግባ። ስክሪኔ ላይ ሪከርድ ማድረጋውን ነገር ያው እያሳየዋችሁ ስለሆነ ቀጥታ ወደ አፕሊኬሽኑ ገባለሁ። ይሄንን አፕሊኬሽን ማውረጃ ሊንክ ዲስክሪፕሽን ላይ ታገኛላችሁ። ስለዚህ ያንን ስትነኩ ወደ ፕሌይ ስቶር ይወስዳችኋል። ኢንስቶል ትሉትና አውርዶ ሲጨርስ ኦፕን ማለት ነው። ቀላል ስለሆነ ነው እሱን ያለፍኩት። ከዛ ስትከፍቱት እንደዚህ ነው የሚመጣላችሁ። እንዴት ሳይን አፕ እንደምታደርጉት ምናምን ያለውን ነገር አሳያችኋለሁ። ስለዚህ እኔ አሁን ኮንቲኒው ዊዝ ጉግል ኮንቲኒው ዊዝ ፌስቡክ የሚላለ ከፈለጋችሁ በፌስቡክ ከፈለጋችሁ በጉግል መግባት ትችላላችሁ። እኔ በጉግል መግባት ስለምፈልግ ኮንቲኒው ዊዝ ጉግል የምትለዋን እነካታለሁ። ከዛ ጨለም ነገር ይልና ስክሪኑ ትንሽ ቆይቶ ስልካችሁ ላይ የተመዘገቡትን የጂሜል አካውንቶችን ያመጣላችኋል። እሺ እንደምታዩት ስልኬ ላይ የተመዘገቡትን ጂሜል አካውንቶች አምጥቶልኛል። አንዱን ዝም ብዬ ነክቼዋለሁ። ኮኔክቲንግ እያለ ነው። ያው እንግዲህ አፕሊኬሽኑ እየከፈተ ነው ማለት ነው። ስለዚህ ይሄው እንደምታዩት ዌልካም ቱ ጌሚ ብሎ 100 የጌሚ ቲኬቶች ጊፍት ሰጥቶኛል ማለት ነው። ልክ እንደዚህ ለእናንተም ይመጣላችኋል። ከዛ እዚህ ጋር ክሌም ቲኬትስ የምትለዋን እንነካታለን። ያው 100 የጌሚ ቲኬቶች ሰጥቶናል ማለት ነው። እነዚህን ዝም ብላችሁ ጎቲት ትሉታላችሁ። ያው እንደምታዩት አሁን አፕሊኬሽኑ ከፍቶልኛል። የመጀመሪያ ማድረግ ያለባችሁ ነገር ምንድነው? እዚች ስር ትመጡና ዩ የምትለው ጋር ማለት ነው ትሄዱና ኢሜይላችሁን ግዴታ ቬሪፋይ ማድረግ አለባችሁ ፔመንቶችን ለመቀበል። ስለዚህ ወደ ታች ትሄዱና ሴቲንግስ የምትለው ጋር እዚች ጋር ማለት ነው ትገባላችሁ ሴቲንግ ውስጥ። ከዛ በኋላ እንደምታዩት እዚች ጋር ኢሜይል የምትላለች ቬሪፋይ ማድረግ አለባችሁ። ቬሪፋይ የምትላለች ስለዚህ እሷን እንነካታለን። ልክ እሷን ስትነኩ ኢሜል ሴንት ይላል። ቬሪፊኬሽን ኢሜል ሴንት ቱ ከዛ ያላችሁትን ያስገባችሁትን ኢሜል ማለት ነው። ስለዚህ አሁን ልክ እንደዚህ ካደረጋችሁ በኋላ ከዚህ አፕሊኬሽን ወጣችሁ ወዴት ነው? ወደ ኢሜይላችሁ ነው መሄድ ያለባችሁ። ያስገባችሁበትን ኢሜል ማለት ነው። እዛ ላይ ኢሜይላችሁ ላይ ሊንክ ይሰጣችኋል ቬሪፋይ ማድረጊያ ማለት ነው። በዛ ቬሪፋይ ማድረግ ይኖርባችኋል። እሺ እንግዲህ እንደምታዩት ኢሜይሌ ላይ ጌሚ የሚል መጥቶልኛል። ቬሪፋይ ዩርሰልፍ እዚች ጋር ያለችው ማለት ነው። እንደዚህ አይነት ኢሜይል ይመጣላችኋል። እሷን ትነካታላችሁ። ቬሪፋይ ዩርሰልፍ ይላል ያው ታይትሉ። ያው እንደምታዩት እዚች ጋር ቬሪፋይ ኢሜይል የምትል ትመጣለች። እሷን እንነካታለን ማለት ነው። ልክ እሷን ስትነኳት ብራውዘራችሁን ይከፍታል። ጉድ ጆብ ኢሜይል ቬሪፋይድ ብሎኛል። ስለዚህ አሁን ቀጥታ ተወጡና ወደ መጀመሪያው አፕሊኬሽን ትሄዳላችሁ ወደ ጌሚ ማለት ነው። አሁን ተመልሳችሁ ሴቲንግ ውስጥ ስትገቡ ቬሪፋይድ ማለት አለበት። ያው እንደምታዩት ኢሜይሉ ቬሪፋይድ ሆኗል ማለት ነው። ስለዚህ አሁን ከዚህ በኋላ በዚህ አፕሊኬሽን የምሰራውን ገንዘብ መቀበል እችላለሁ ማለት ነው። አሁን ስለ አፕሊኬሽኑ በደንብ ዝርዝር ነገር ልስጣችሁ። እዚች ጋር ከላይ ያለችው የጌሚ ቲኬቶች ይባላሉ። እዚች ጋር ደግሞ ከላይ ደግሞ በዚች በኩል ያለችዋ እቺኛዋ $0 ምልክት ያለባት እሷ እስካሁን የሰራችሁት ገንዘብ ነው ማለት ነው። የጌሚ ቲኬቶች 130 የሚለው ማለት ነው። እነዚህ ምንድናቸው? ጌም በመጫወት የምታገኙአቸው ቲኬቶች ናቸው።
እነዚህን ቲኬቶች ወደ ገንዘብ መቀየር ትችላላችሁ። እንዴት ነው መቀየር የምትችሉት? በየሳምንቱ እሁድ እንደ ሎተሪ ነገር አለ። እዛ ላይ ብዙ ቲኬቶችን ሰብስባችሁ አውቶማቲካሊ አፕሊኬሽኑ ወደዛ ያስገባላችኋል ማለት ነው። ስለዚህ ተሽከርክሮ እንደ እድል ከጌሚ ተጠቃሚዎች መሃል ከደረሳችሁ እስከ $1100 ድረስ በሳምንት ማግኘት ትችላላችሁ ማለት ነው። ነገር ግን ይሄ ብቻ አይደለም፣ ብዙ መንገዶች አሉ ማለት ነው። እዚህ ላይ በጣም ብዙ መንገዶች ይቅርታ፣ እዚህ ጋር one free spin available ይላል እዚህ ጋር ያለችው ማለት ነው። እስቲ እሷን ነክተን ያለውን ነገር ላሳያችሁ። one free spin available። ይሄ ስፒን ምንድነው? የሚሽከረከር ነገር ነው። ተሽከርክሮ አንዳንድ ጊዜ ብር ይሰጣችኋል፣ ዶላሩን ማለት ነው፣ ወደ ፔይፓላችሁ መላክ የምትችሉትን። አንዳንዴ ደግሞ ቲኬቶችን ይሰጣችኋል። ለምሳሌ ስፒን የምትለዋን እዚህ ጋር ያለችዋን ነክቼ ላሳያችሁ፣ እድሌን ልሞክር። ያው እንደምታዩት አሁን ቲኬትን ይሰጠኝ ማለት ነው። እዚህ ጋር ደግሞ አሁን እንደምታዩት ተጨማሪ 2 ስፒኖችን ለማግኘት ቪዲዮ አድ ምልክት እያሳየኝ ነው። ቪዲዮ አድ ካለ የቪዲዮ አድቨርታይዝመንት ማለት ነው፣ ማስታወቂያ ካለ ያሳየናል። ከሌለ ደግሞ ዝም ብሎ ስፒን እንድናደርግ ይፈቅድልናል ማለት ነው። ያው እንደምታዩት አሁን ማስታወቂያ ሎድ እያደረገ ነው። ስለዚህ ይሄን ማስታወቂያ ካየው በኋላ ነፃ 2 ስፒን ይሰጠኛል ማለት ነው። 2 ጊዜ ስፒን ማሽከርከር እንድችል ማለት ነው። እሺ እንግዲህ እንደምታዩት አልቋል ማስታወቂያው ማለት ነው። አሁን 2 ፍሪ ስፒን ሰጥቶኛል። ስፒን ማድረግ እችላለሁ ማለት ነው። ተሽከርክሮ እንግዲህ አሁንም ቲኬት መጥቷል። ያው እድል ሲኖረን ይሄ ደግሞ በየ4 ሰዓቱ ይሄ ስፒን 2 ፍሪ ይሰጠናል ማለት ነው፣ በየ4 ሰዓቱ። ስለዚህ በቀን ውስጥ በተደጋጋሚ ይሄን ስፒን ማግኘት እንችላለን። ያው እንደምታዩት $1 አግኝቻለሁ። $1 በስፒን ብቻ ማለት ነው። እንደምታዩት $1 ሙሉ አግኝቻለሁ በስፒን ብቻ። ሚኒመም ዊዝድሮውሉ ስንት ነው? $10 ነው። $10 ሲደርሱ በፔይፓላችሁ ገንዘቡን ማውጣት ትችላላችሁ ማለት ነው። የጌሞቹን አጫዋወት ምናምን ያለው ነገር ላሳያችሁ። በየቀኑ በየ4 ሰዓቱ 3 ሚሽን ይሰጣችኋል። የተለያየ አይነት ሚሽን ነው። ለምሳሌ እዚች ጋር የምታዩት ስኮር ክሊን ሻት የምትለዋ የባስኬትቦል ጌም ነው። ባስኬትቦል ጨዋታ ማለት ነው። አንድ ሳይለንት ሻት ካደረክ 40 የጌም ቲኬቶችን ሰጣሃለሁ ይለኛል። ስለዚህ ከዚህ ከላይም አሉ እዚህ ጌም ላይ ሳትፎርሽ እየተጫወትክ 20 ሰከንድ ከቆየክ 80 የጌም ቲኬቶችን ሰጣሃለሁ ይላል። እና የተለያዩ ሚሽኖች አሉ። ከታችም ብዙ ጌሞች አሉ ማለት ነው። እነዚህን ጌሞች ሁሉ እየተጫወትን ቲኬቶችን መሰብሰብ እንችላለን። እነዚህ ቲኬቶች ደግሞ ተሰብስበው መጨረሻ ላይ እንዴት ነው የሚሆኑት? እንደ ሎተሪ ነገር አለ እሁድ። ስለዚህ እስከ $1100 ድረስ ልናገኝ እንችላለን ማለት ነው። ብዙ የጌም ቲኬቶችን የሰበሰበ ሰው ሰፊ ቻንስ አለው ማለት ነው። 5000 የጌም ቲኬቶችን ከሰበሰበ ሰው 100000 ቲኬቶችን የሰበሰበ ሰው ቻንስ ይኖረዋል ማለት ነው። ስለዚህ ብዙ በመጫወት ብዙ ቲኬቶችን በመሰብሰብ እንደገና ደግሞ ስፒን በማድረግ በየ4 ሰዓቱ ገንዘብ ማግኘት ትችላላችሁ ማለት ነው። በዚህ አማካኝነት አንዱን ጌም እኔ የሚመቸኝን ጌም መርጬ ላሳያችሁ። ሶሪ ሌላ ጌም ከፈትኩ። እሺ እኔ የባስኬትቦሉ ጌም ይመቸኛል። እስቲ እሱን ይክፈትና ሎዲንግ ዘ ጌም ይላል። ያው ሎድ እያደረገ ነው። ሲጨርስ ፕሌይ ይላል ማለት ነው። ስለዚህ እስቲ እንጫወተውና ላሳያችሁ። ነገር ግን ሚሽኑ ምንድነው? ሳይለንት ሻት ነው የሚለው። ስለዚህ ሳይለንት ሻት ስኮር ካላደረኩ አይሰጠኝም ማለት ነው። ሳይለንት ሻት አግኝቻለሁ። ስለዚህ ሚሽኑን ኮምፕሊት አድርጌያለሁ ማለት ነው። አሁን ዝም ብዬ ልፎርሽና ከዛ በኋላ እንደምታዩት ቲኬቶችን ይሰጠኛል። ሌቭል 2 ደርሰሃል ይለኛል። ሌቭል 2 ምንድነው? ይሄ ሌቭል አንድ ነገር ስታደርጉ ሁሉ ጊዜ ቲኬቶችን ይሰጣችኋል ይሄ አፕሊኬሽን ማለት ነው። ስለዚህ ሌቭላችሁ በጨመረ ቁጥር ቪዲዮ አድ አይታችሁ ማባዛት ትችላላችሁ። ለምሳሌ 24 ሰጥቶኛል። የቪዲዮ አድ ሳይ በሁለት ደብል ያደርግልኛል 48 ምናምን ድረስ ይሄዳል ማለት ነው። ሌቭላችሁ በጨመረ ቁጥር እስከ 50 ምናምን 3 ጊዜ ደብል ማድረግ ትችላላችሁ ቪዲዮ አድ በማየት ማለት ነው። ዝም ብዬ ለዚህ ቪዲዮ ስለሆነ ክሌም የምትለዋን ልንካት ክሌም ብየዋለሁ። እንደምታዩት 24 የጌም ቲኬት ሰጥቶኛል ማለት ነው።
ያው እንግዲህ እንደዚህ በማድረግ የተለያዩ ጌሞችን በመጫወት በዚህ አፕሊኬሽን አማካኝነት ገንዘቡን መስራት ይችላልላችሁ አሁን ደግሞ እንዴት እንደምታወጡ ላሳያችሁ ይሄንን ዶላር ከሰበሰባችሁ በኋላ እነዚህ ነገሮች ከጨረሳችሁ በኋላ እዚች ጋር ልክ $10 ሲሞላላችሁ ዩ ምትላለች እሷን ትነኳታላችሁ ከዛ በኋላ ወደ ታች ወርዳችሁ እዚች ጋር ዊዝድሮው ምትላለች ዊዝድሮው ምትሏት ትነኳታላችሁ እሷን ስትነኳት አንድ ጊዜ ስትነኳት ያው ማይ ባላንስ ብሎ ያላችሁን ባላንስ ያሳያችኋል እኔ አሁን የከፈትኩት አካውንት ነው $1 እያሳየኝ ነው ስንት ነው የሚለኝ reach $10 to withdraw ይለኛል በምን በፔይፓል ማለት ነው በዚህ አጋጣሚ ፔይፓል አካውንት የሌላችሁ ሰዎች እዚህ አኮኩሉ ቲዩብ ላይ ፔይፓል አካውንት አከፋፈት የሚያሳይ ቪዲዮ አለ እሱን ማየት ይችላልላችሁ እኔ ጋም አለ ስለዚህ ፔይፓል አካውንት ከፍታችሁ ጌማችሁን እየተጫወታችሁ ብር መስራት ትችላላችሁ ማለት ነው ብዙ ጌሞች አሉ ቲኬቶችን መሰብሰብ ስፒኑን ማድረግ ገንዘብ ይሰጣል ማለት ነው ከዚህ በተጨማሪ ደግሞ ለጓደኞቻችሁ ሼር በማድረግም በዚህ አፕሊኬሽን ገንዘብ ማግኘት ይችላልላችሁ ስለዚህ እንደዚህ አይነት ማስታወቂያዎች በተደጋጋሚ ሊገቡ ይችላሉ ያው እንደምታዩት 1000 የጌም ቲኬቶችን ሰጥቶኛል እዚች ጋር ያለች ነገር አለች ምንድነው ለጓደኞቻችሁ ሼር በማድረግ ገንዘቡን ማግኘት ይችላልላችሁ እዚች ጋር ሼር ኢንቫይት ሊንክ ምትላለች እሷን ነክታችሁ ከዛ በኋላ ከሚመጡት አማራጮች ውስጥ ኮፒ ቱ ክሊፕቦርድ ምትለዋን በመንካት ኮፒ ማድረግ ይችላልላችሁ ሊንካችሁን ከዛ በኋላ ለጓደኞቻችሁ ሼር በማድረግ በዛ ሊንክ ሲገቡ እና ሌቭል 5 ሲደርሱ ለናንተ 0.10 ዩኤስ ዶላር ይሰጣችኋል ማለት ነው ስለዚህ እንደዚህ በማድረግ በዚህ አፕሊኬሽን ገንዘብ እየሰራችሁ ወደ ፔይፓል አካውንታችሁ ማስላክ ትችላላችሁ ለእንደዚህ አይነት ምርጥ መረጃዎች የኔን ቻናል ዲስክሪፕሽን ላይ አለላችሁ ገብታችሁ ሰብስክራይብ አድርጉ ለዚህ ለአኩኩሉ ቲዩብ አዲስ የሆናችሁ ሰዎች እንደገና ደግሞ ብቻ ሰብስክራይብ አድርጉ ይሄን ቪዲዮ ላይክ አድርጉት ስለተከታተላችሁኝ አመሰግናለሁ ቻው